ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። ያው ዛሬ ላሳያችሁ የመጣሁት ፊሊሞራ ናይንን እንዴት ዳውንሎድ አድርገን መጠቀም እንደምንችል ላሳያችሁ የመጣሁት። በቀላሉ ይቻላል። እንዴት ማድረግ እንደምንችል አሳያችኋለሁ። እንግዲህ ፊሊሞራ ናይን ከሌሎች ከአዶቤ ፊልም ፕሮ ምናምን ይሻላል። በትንሹ ይሻላል። በጣም ምርጥ ነው። ለአጠቃቀም በጣም ምርጥ ነው። ቆንጆ ነው። ብዙ ውስጡ ብዙ ፊቸሮች አሉት እና ይሄንን ፊሊሞራ ናይን ላሳያችሁ የመጣሁት። ዋጋው ራሱ በጣም ከአዶቤ ፕሪሚየም ፕሮ ቅናሽ ነው። እንግዲህ ቪዲዮ ዩቲዩብ ምናምን ለምትሰሩ ሰዎች በጣም ጠቃሚ ነው። ያው ቀጥታ ላሳያችሁ ወደ ጉግል ክሮም ነው ያለ። ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቀጥታ ወደ ጉግል ክሮም እንሂድ። ጉግል ክሮም እንከፍታለን። ይኸውና ክሮም እንከፍታለን። ከዛ ጉግል ክሮም ከከፈትን በኋላ እንደተለመደው ጌት ኢንቱ ፒሲ እንከፍታለን። ጌት ኢንቱ ፒሲ ከፈትን በኋላ ሊንኩን የአፑን ሊንክ እንዳለ የሶፍትዌሩ ቦታው ያለበትን እንዳለ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ ገብታችሁ ማግኘት ትችላላችሁ። አሁን ቀጥታ ምንድነው እናደርገው? እዚህ ሰርች በተኗ ላይ መተን እንዴት እናደርጋለን? ወንደር ሼር ፊሊሞራ ናይን እንለዋለን። ፊሊሞራ ናይን ብለን ሰርች እናደርጋለን እና ቀጥታ ወደዚያ ያወስደናል። እሺ በትንሽ ተታለ ፊሊሞራ ናይን ብዬ ብቻ ጥፌ ትልበረለት ትንሽ እንትናለ የሰርች እንትኑ እሱን አላመጣ ስላለኝ በቀላሉ እንደዛ ማምጣት እንችላለን። እሺ እንደዚህ ምን ቢያለ እሺ ወንደር ሼር ብለን እንጽፋለን። እሺ ለእናንተ ያው ቀጥታ ወደ እንትኑ እንዲመጣላችሁ አደርግላችኋለሁ እንደዚህ ከምትጨናነቁ። ይሄው ወንደር ሼር ፊሊሞራ ኤክስ 2020 ይሄ ነው እንግዲህ እንደምታዩት ነው እና እንደምትመለከቱት ይሄ ነው ወንደር ሼር ፊሊሞራ ኤክስ 2020 እና ይሄን ክሊክ አድርገን እናደርገዋለን። እንግዲህ ኢንተርፌሱ ይሄን ይመስላል። እንግዲህ እንደኔ አስተሳሰብ እንደኔ እንደማምነው እኔ ቪዲዮዎቼን በሙሉ በዚህ ነው የምሰራው። በጣም ምርጥ ነው። በጣም ብዙ ፊቸሮች ውስጥ አለው። እንደኔ ከአዶቤ ፕሪሚየም ፕሮ በጣም ይሻላል። በጣም ብዙ ፊቸሮች ስላለው ውስጡ ማለት ነው። በጣም ብዙ ፊቸሮች ስላለው እሺ ኢንተርፌሱ ይሄን ይመስላል ኢንተርፌሱ ኮምፒውት እና አሁን እንትኑ ራሱ ሲታፕ ሳይዙ ራሱ 395 ሜጋባይት ነው። ተመልከቱ እንግዲህ አዶቤ ፕሪሚየም ፕሮ እንትን ነው ጂቢ ነው 2.8 ጂቢ ነው። ይሄልኝ እንግዲህ በጣም እንትን አለ። ግን ይሄ በጣም ብዙ ፊቸሮች ስላለው ብቻ በጣም ምርጥ ነው እና የፒሲያችሁ ራም ከ8 ጂቢ በታች ለሆናችሁ ምናምን ይሄው ሜሞሪያም ይሄኛውን 512 ሜጋባይት ነው። ይሄን አውርዳችሁ መጠቀም ትችላላችሁ። ምን ከዛ ጋር አጨናንቃችሁ ይሻላችኋል። በጣም ምርጥ ነው። እንደምታዩት እንግዲህ ኢንተርፌሱ ይመስላል። ሃርድ ዲስክ 350 ሜጋባይት ነው የሚፈልገው። በጣም ብዙም ቦታ አይፈልግም እና ቀጥታ አሁን እዚህ ጋር መተን ዳውንሎድ 64 ቢት እንለዋለን። እዚህ ጋር አለ ፓስወርዱ ነው አሉ ለሶስት ነው እንደተለመደው ፓስወርዱ ያዙት። እንግዲህ ይሄን ይመስላል። ዋይት ሶርስ ጋር ያለው ትንሽ ጠብቀው አሁን ያደርጋል ራሱ ዳውንሎድ ያደርጋል። አሁን ይሄው እንደምታዩት ዳውንሎድ ማድረግ ጀምሯል። A few moments later እንግዲህ እንደምታዩት ጨርሷል። ጊዜያችሁን ላለመውሰድ ስለው ፑሽ አድርጌ የመለስኩት ጨርሷል። እንግዲህ እንደምታዩት ሾው ኢን ፎልደር እንለዋለን። ሾው ኢን ፎልደር ነውና ከዛ በኋላ እሺ ወደፊት ላውጣላችሁ ለእናንተ እንዳያስቸግራችሁ ይሄው እዚህ ጋር አውጣውና እናንተ ፊት ኢንስታል አደርገዋለሁ ከነ ፎልደሩ። ያው እንደምታዩት ይሄ ነው ኢንቱ ፒሲ እንደር ሼር አይውና
እና አሁን ምንድነው የምናደርገው? ኤክስትራክት ሄር ነው የምናደርገው። እዚህ ጋር አለ፣ እሱን ክሊክ እናደርገዋለን። ፓስወርድ ይጠይቃል። ፓስወርዱን እንደተለመደው 1 2 3 እንለዋለን። 1 2 3 እንለዋለን። ኦኬ እሺ፣ ጠብቁት እንግዲህ አሁን ይመጣል። ያው እዚህ ጋር ወንደር ሼር እያደረገ እየመጣ ነው ያለው። እሺ ይኸውና እንደምታዩት ፎልደሩ መጥቷል። አሁን ደግሞ ሲታፑን ኢንስታል ማድረግን ይቀረን። እሺ እንደምታዩት እንግዲህ filimora 64 ቢት ያውና ይሄንን ኢንስታል እናደርገዋለን። run after installation እንለዋለን። ከዛ yes እንለዋለን። ከዛ በኋላ እዚህ ጋር ኦኬ እንለዋለን። ኢንስታል ማድረጋውን በህጎች ውስጥ ማማለን የሚለው I have read accept the agreement እንለዋለን። ኔክስት ከዛ ብሮሰር የቱ ጋር ይቀመጣ የሚለው እኔ በፊቱን ማስተካከያለሁ። ኔክስት እንለዋለን። ከዛ ነው እንለዋለን እዛው እንዳይመልሰው። እሺ yes ማለት እንግዲህ እዛው ይመልሰው ማጠፋዋለሁ አንዱን። እሺ እንደምታዩት ነው ኢንስታል ማድረግ ጀምሯል። ትንሽ ይቆያል እንግዲህ ትንሽ እንጠብቀው። እስከዛ ዞር ብዬ ልምጣ። A few moments later እንደምታዩት እየጨረሰ ነው። እንግዲህ ብሬክ አድርጌ ተመልሻለሁ። እየጨረሰ ነው ያለው እሱ። ትንሽ ይቆያል እንግዲህ ኦፍላይን ስለሆነ ኢንስታል የሚደረገው ትንሽ ይቆያል። እንግዲህ ከጌት ኢንቶ ፒሲ ማንኛውንም ሶፍትዌር ስታወርዱ በኦፍላይን ነው። ይሄው እንደምታዩት ጨርሶታል። እንግዲህ ፊኒሽ ኢንስታሌሽን አድርጎታል። እንደዚህ ሲያመጣላችሁ አመሰግናለሁ ስላወረዳችሁ ነው የሚለው። እሺ ከዛ ካንሰል እንለዋለን። ትንሽ እንጠብቀው። ሎዲንግ እያደረገ ነው። ሎዲንግ እያደረገ ይቆያል። እንግዲህ ይሄን ይመስላል። እሺ እንግዲህ እንደወደዳችሁት እርግጠኛ ነኝ። አሁን እንግዲህ ኢንስታል ካደረገ በኋላ መጠቀም ነው። አጠቃቀሙን ደግሞ እንዴት እንደሚጠቀሙ አሳያችኋለሁ። ብቻ በቀላሉ እንደሚጠቀሙ ያው በሌላ ቪዲዮ አሳያችኋለሁ። አጠቃቀሞቹን ስቴፖቹን እንዳለ አሳያችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ባይ